አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጄሉ ቲቪ ተከታታዮች፣ የዛሬው እንግዳችን ሼህ ሀጂ ኢብራሂም ቱፋ ናቸው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በቅድሚያ ሼህ ሀጂ ኢብራሂም የዛሬው የጄሉ ቲቪ እንግዳ በመሆኑ እና ፈቅደው የእርሶ ቢሮ ይህን ቃለ መጠይቅ በማድረጋችን ከልብ አመሰግናለሁኝ። ወደ ጥያቄያችን ስንገባ ከሁሉም በፊት አንድ ነገር መቅደም ያለበት ይመስለኛል። ብዙ ሰዎች የእርሶን ስም ሲጠሩ አንዳንዶች ይሳሳታሉ፣ አንዳንዶች የሀጅ ስርዓት ፈጽሞ የሚመጣ ሰው የተሰጠውን የክብር ስም አድርገው ሀጂን አስቀድመው ሀጂ ኢብራሂም ይላሉ እና ይሄ ስም ምክንያት አለው ከቤተሰብ ሲወጣ? በዚህን ጀምር። خير الحمد لله رب العالمين وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. خير إن شاء الله جيلو تي بي قلبنا ما مسقنا جيلو تي بي درون مسلم ودونا ወይንም ስለሚወዳትና የኔ ደንበኛና ባልደረባ ሁሌ ከኔ ጋራ ዳዕዋ ከዚህ አልፎ ተርፎ እስከ ሶማሌ ዳር ድረስ ከኔ ጋራ ወጣ የወረደች ቲቪ ሚዲያ ስለሆነች እንኳንስ እስከ ቢሮ ድረስ መጣችሁ ልትዘይሩኝ ልትጠይቁኝም ልታውቁኝም ልታሳውቁኝም በመምጣታችሁ በጣም አመሰግናለሁ። ይህን ካልኩኝ በኋላ እናት አባቴ ያወጡልኝ ስሜ ሀጂ ኢብራሂም ቱፋ ነው። ሀጂ ስሜ ነው። እዚህ ላይ ሰዎቹ ይቸገራሉ የሚል እንደ ጥያቄም ቀርቦልኛል። እኔም እገነዘባለሁ፣ ችግር የለውም። ሀጅ ከተባለ ከአጠበቅ ወደ ስሜ ነው የምመጣ። ሀጂ ከአልክ ደግሞ እኔ በተለምዶ ነው የምልህ፣ ክታብ አይደለም እዚህ ላይ በተለምዶ ሀጂ ካልክ ደግሞ ማዕረግ ነው። ሀጂም አልሐምዱሊላህ አላህ ይቀበለኝ ቢያንስ 12 ጊዜ ሂጅ ያለሁኝና ምንም ሀጂ ብሉኝም ቢያንስም ከሼክ ያንሳል መቼስ ትንሽ ወረድላ ላምን ስትል፣ ያው በሀገራችን በተለምዶ ሀጂ ከተባለ ማሻአላህ ትልቅ ሰው ነው፣ ጉዙፍ ሰው አድርጎ ነው የኛ ሰው። ግን ውስጡ ስታይ ሀጂ ማለት ያው ሰውየው ገንዘብ ካለው ሄዶ መመለሱ ሀጂ ያስብለዋል። ምንም ጃሂል ሁሉ ሀጂ ይባላል። ተራ ጃሂል አንድ ፊደል የማይቆጥር ሁሉ ሀጅ ሄዶ ከመጣ ሀጂ ይባላል። ሼክ የሚባለው ደግሞ ጥሮ ግሮ ለፍቶ ወጥቶ ወርዶ ተምሮ ጊዜውን ጨርሶ በልፋት የሚያመጣ በልፋት የሚያመርት ተግባር ነው። ሼክ ከተባለ ሼክ ከተባለ ቀላል ነገር አይደለም። ግን በተለምዶ እኛ ሰው ቁርአንም ጨርሶ ትናንሽ ምናምን ክታብ ከቀራ ሼክ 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 ይሉታል። አይደለም፣ ሼክ ትልቅ ማዕረግ ነው። ለማንኛውም ለዚህ የሚቸገሩ ሰዎቻችን ለማስታረቅ ስል ሀጂ ኢብራሂም ከአለኝ ሰውየው አልተሳሳተም። ሀጂ እንደ ማዕረጌ ይጠቀምበታል። ኢብራሂም ካለ የአባትን ስም ጠራ። በማሳጠር ሀጂ ኢብራሂም ብልም ምንም ሳይቸገር እኔን ነው የፈለገው። ሼክ ሀጂ ኢብራሂም ካለውም ደግሞ ሼክ ማዕረጌ ነው። ብዙ የለፋሁበት እና አልሐምዱሊላህ የደከምኩበት እና የተማርኩት ስለሆነ ሼክ ካለ
ሼክ ሐጂ ካለ ደብል አይደለም፣ በቀጥታ ስሜን ነው የጠራ። ስሜን ይመስለዋል ሰው ሼክም ሐጂም አንድ ላይ የጠራ አይደለም፣ አይደለም። ሼክ ማዕረጌ ነው፣ ሐጂ ስሜ ነው፣ ደብል አይደለም። አንዳንድ ሰው ሐጂ ሐጂ የሚልም አለ። ሐጂ ያችን የማዕረገዋን ለማለት ፈልጎ የኔን ስም ደግሞ ሐጂ ብሎ ደብል የሚያደርግ ስለዚህ የቀላል ነገር ነውና ምንም ሁሉም አይቸገሩ። ሐጂ ኢብራሂም ያለም አልተሳሳተም። ሼክ ሐጂ ኢብራሂም ያለም አልተሳሳተም። ሁሉም ስሜ ናቸውና ይሄ በዚህ ይጠቃለላል። መጅሊሱ ላይ ትኩረት አድርገን እናውራ። ዘንድሮ ወይም በቅርቡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በአዲስ መልክ ለማዋቀር አዳዲስ አባላት እንዲመሩት ወይም ምርጫም እንዲካሄድ የተለያዩ ጥረቶች ሲካሄዱ ነበር እና በዚህ ጥረት ውስጥ የተለያዩ ጉዳዮች ይነሳሉ። ይሄ ጉዳይ ወደ ምርጫ መጥቶ በአዲስ መልክ ተቋሙ እንዲመራ ጥረት በሚደረግበት ወቅት እርስዎ ያዘኑበት፣ በጣም የተበሳጩበት፣ ተስፋ የቆረጡበት ወቅት ነበር ወይ? ሰሞኑን ሲናገሩ እንደሰማ ነው በጣም አዝነው ሞት እስከ መመኘት ድረስ እንደደረሱ ተናግረው ነበር። ለምን ይሆን? ምንድን ነው እዚህ ደረጃ ላይ እንዲደርሱ ያደረጉት? በነማን አዝነዋል? በነማን ተበሳጭተዋል? በነማን ቂም ይዘዋል? እስቲ እዚህ ላይ የእርሶን ሀሳብን ልስማ። ኸይር ኢንሻአላህ። ወላሂ እኔ ከመጀመሪያም ጀምሮ ልዩነትን ነው የምጠላ፣ መከፋፈልን ነው የምጠላ። መከፋፈል የዲንም ጠላት ስለሆነ የጥንካሬም ጠላት ስለሆነ የአንድነትም ጠላት ስለሆነ፣ አንድነት ማለት ጥንካሬ ስለሆነ እኔ መለያየትን ነው የምጠላ ከመጀመሪያ ጀምሮ። ወደ ኋላ ተመልሼ ሳላበዛ መጀመሪያውኑ እያስተማርኩኝ የማትታወቀው ኤንጂኦ ስመሰርት አንድነትን ለመመስረት አላማ አድርጌ የተነሳሁበት ነበረ። መስጂድና መድረሳ አጠናካሪ ኮሚቴ ብዬ በደርግ ጊዜ ሲጀምር አንድነትን ለመመሰረት ነው። ለአንድነት ከመሰረቱ ጀምሬ የምተጋ ነኝ እኔ። ከዛ ጀምሬ ወረዳ እስልምና ጉዳዮች ተጠሪ ነበርኩኝ። አውራጃ እስልምና ጉዳዮች ተጠሪ ነበርኩኝ። ዞን እስልምና ጉዳዮች ተጠሪ ነበርኩኝ። ክልል እስልምና ጉዳዮች ተጠሪ ነበርኩኝ። በተለይ ኦሮሚያ ክልልን ከመጀመሪያ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ከሆኑት አቶ ሀሰን አሊ ጋራ ለመጀመሪያ ጊዜ ኦሮሚያን መጅልስ ምስረታ የመሰረትኩኝ እኔ ነኝ። ያኔ የኦሮሚያ ክልል እስልምና ጉዳዮች አስመራጭ ኮሚቴ ሰብሳቢ ሆኜ ለመጀመሪያ ጊዜ ኦሮሚያን የመሰረትኩትና መጅልስ ያደራጀሁት እኔ ነኝ። መጅልስ ወደ ክልል ስወጣ ማለት ነው። መጅልስ ወደ ክልል ስወጣ አደራጅቼ እንደገና ወደ ታች ወርጄ እስከ ታች አደራጅቼ በሁሉም ደረጃ መሪነቱን ይዤ እስከዚህ ድረስ የመጣሁኝ ነኝ። እኔ ዝም ብዬ ዘልዬ ወይንም በተራ ጠቆማ በምንም የመጣሁኝ አይደለም፣ አልሐምዱሊላህ። ሆኖም ግን የኔ ዓላማ በሰራሁባቸው አካባቢዎችና
መዋቅሮች ሁሉ አንድነትን ነው አንድነትን ይሄ ዓላማ ይዤ ነው ሁሉ የሚጓዘው ከመጀመሪያም ጀምሮ መንግስት ስላለ አይደለም ሰው ስላለ አይደለም አንድነት ከኔ ስጋ ጋራ የተፈጠረ ስለሆነ ነው ያንን ይዤ ስጓዝ አንድነትን ከማይፈልጉ ሰዎች ጋራ ሁሌ እንጋጫለን። አንድነትን ከማይፈልጉ ሰዎች ጋራ ሁሌ እንጣላለን። አንድነትን ከማይፈልጉ አካላቶች ጋራ ሁሌ እንታገላለን። ስለዚህ ብዙ ሳላበዛ በቅርብ ጊዜ አንድ ጊዜ ሞት ተመኝቻለሁ ዛሬ ህይወት ተመኝቻለሁ ብዬ ተናገርኩት ባቀደም ነው ይራቀ አይደለም አንተ የጠየቀኝ ይሄን ስለሆነ ወደዚህ ከመጣሁኝ በአንተ ወጥያቄ መሰረት እኔ ኺላፍን ስለምጣላ አስተውሳለሁ አንድ ጊዜ አንድነት እናመጣለን ብለን ይሄ የነበረ ፈተና ሱፊ ሰለፊ ወሃቢ አህባሺ ምንጥስዮ የሚባለው ይሄ የበሽታ ዝርዝር በሽታ ነው ብዬ ነው የሚያምነው የበሽታ አይነት የመከፋፈል በሽታ ዘዴ አይነት ነው الله سبحانه وتعالى مسلموچ بلو نو يترن سماچن مسلم نونا وسطاچن يمياوقو الله نو وسطاچن يفلغنو بنسرا بنارق كالله غارا نو مننغنانيو بوسطاچن بكل انيا اند مسلم مننتايو ظاهراچن نو انا ايه ياله كفافله غزا اندمبالو سوچو لمغزات ስልጣንን ለማስረዘም ወንበር ላይ ለመቆየት የምደረገው በሽታ ከመሰረቱም ስለምጣላ አንድ ጊዜ በኦሮሚያ ክልል መጅልሶች እና እኔ ደግሞ ኤንጂኦ ይዤ ብዙ ዑለማዎችን መራለው አብዛኛው ማለት ይችላልው ከኔ ጋራ ናቸው ዑለማዎች የኦሮሚያ ዑለማዎች በሙሉ እኔ ጋር ናቸው እና በዚህ በኦሮሚያ አደራሽ ኦሮሚያ ፕሬዝዳንት አደራሽ ተሰብስበን እኛ በራሳችን ባወጣነው በጀት ያኔ አህባሾች ለመግባት ስንደረደሩ የነበረበት ጊዜ ነው ለካ አላወቅንም እነሱ ውጪ አባሾችን ለማስገባት ጨርሷል ማለት እነመለስ ማለት ነው አዎ ጨርሷልና አላወቅንምኛ እና አንድነትን ለማፍጠር ችግራችን ኺላፋችን ለመቅረፍ በዛች ወቅት ብዙ ገንዘብ አውጥተን ታግለን ዑለማዎችን ሰብስበን ከመጅልስም ከተለያዩ ኢንጂኦችም ከተዋቂ ዑለማዎችና ግለሰቦችም ጭምር አንድ ኮንፈረንስ ለሁለት ቀን ለማድረግ ስንሰበሰብ የባሰ ምን መጣብን ኡንካንስ መቀራረብ ያኔ የነበረው መጅልስ መድረክ ላይ ወጥቶ የኛ መድረክ በስልጣን ቀምቶ ከላይ ስድብ ጀመረ ተላልቁ ለማኦቻችን አይናችን የምንላቸው ነፍሰ ገዳይ ሌባ ምን ጥስየው የማይባል ነገር የለም والله العظيم ተላልቁ ለማኦቻችን ከመሰደቡ ከመዋረዱ ዲናችን ተከፋፍሎ እንደዚህ ከመዋረድ ከዚ ይሄን ውርደት ከመስማት ይሄን መራራቅ ከመስማት ሞትን የመረጥኩበት ጊዜ ነበር
خلافنا الود مني ببهرية كذبوا على أي بأس متى يه تجمر أزاري أيدلهم زت أنا استاوس الله هونم عندي روب عندي إثيوبيا أكوتاتر بزت أنا أمثلة إزي هو أدسابا أسرع الله تجس تزجايته يكفي فل زدي تدرجو سن باب نبرة يعني إني أرمي أصل من نقوداوتش مكتل برزدانت نبركون يعني بهون الحمد لله بتلك تقل أسرع هولات تجز أمتتو إن يم بأسرع هولات لما كافل كوتشي تزجايتو يمت أون علامة أكشف بالله فقط يه بعالم يتوقعانو بحزب يتوقعانو ያሉ ዑለማዎች የሚመሰክሩልኝ ነው ወንድማችን ያን የመجلس አሁን ሰላምና ሚኒስተር ስር የዞረ ያን በማህበራዊና በሰራተኛና ማህበራዊ ጉዳይ ስር ነበር ማህበራዊና ሰራተኛ ሚኒስተር የነበሩ ጀርባችን ላይ ቆሞ ነበር ያኔ በስብሰባ በዚህ ምንድነው ሆቴል ነው የተሰበሰብነው ራስ ሆቴል በአዲስ አበባ ራስ ሆቴል ነው አስተውሳለሁኝ ሳቸው ባሉበት ይሄንን ወረቀት ህዝብን የሚበትን ወረቀት አምጥቶ ከላይ ሲያናቡብን ተበሳጨሁኝና ትግስት እንጨርሼ ተነስቼ አላማችሁ ይሄ ከሆነ መجلسአችን አይፈልግም ይቅርብን حزب مبتاتن كونا علاماچو بيه الحمد لله بهيلا قال تناغره يانن اجندا وداونو ياسقوم كوبات گيزه نبره يه بغلص يتاوقا نو بادبابا يتدرگا انا علماء اوچ يان تنستو كلهم الله اكبر بلو وانبر كله دبار دبدبو بقا اتو حسن علي نبرو يان يسا የሰራተኛና ማህበራዊ ጉዳይ ሚኒስትር የሆኑ እሳቸው ተነስተው አሁን ይሄ አጀንዳ ከዚህ ደቂቃ ጀምሮ እዝቹ ላይ ይቁም ብሎ አስቆሙልኝ ማለት ነው በኔቲግ ይሄ ግልጽ ነው እኔ ከዛኛ ጀምሬ ከመጀመሪያም ጀምሬ አላማዬ የአንድነትና አንድነትን ነው ያንን ለማቀጣጣል ወደዚህ ስንመጣ የበቅርቡ ትግላችንም ከዚሁ ጋራ የተያያዘ ነው ኦሮሚያ ላይ በነበርኩበት ጊዜም የተባለውን ስም መጀመራውኑ 11 2011 ማዚያ 23 26 ዑለማዎችና 7 ምሁራኖች ስም መሰረቱም አላማችን ለአንድነት መሰለኝና እዛ ውስጥ እኔም ተመርጬ ያለው በኋላ በስድስት ወር አስመርጠን እንገባለን በሚል ነበር የገባሁት አይደለም በስድስት ወር በዘላለም ተመርጠናል የሚል ከተላዩ እኛ መሪዎቻችን ሲሰነዘ እንግዲህ ከኔ አላማ ውጪ ስለሆነ ያው ለማንኛውም ተመልሼ ኦሮሚያን አደራጅቼ ያለው አልহামዱሊላህ አላህ ወፈቀኝ ሁሉም በሚያውቀው መልኩ ቀበል ደረቦቼ ጋራ ሆኜ ኦሮሚያ አደራጅቼ አታደራጅዬ ተባልኩኝ እንደ ኢትዮጵያ ክልሎች ምናልባት ኦሮሚያ ለየት ባለ መልኩ እስከታች ቀበሌና መስጂድ ድረስ የተደራጀ ክልል ቢኖር ኦሮሚያና ኦሮሚያ ብቻ ነው ያንንም በአላህ ፈቃድ እንደውም ከላይ እኛ ላይ የምደረገውን የመከፋፈል ትግልን ተቃቁመን አስመርጠን ስናበቃ ከላይ የምደረግብን ማለት እዚህ ነው የተቀመጥኩበት ወንበር ላይ ተቀምጦ ስሰራብን የመከፋፈል የመጣላት የመናጋት የመናዋቆር ሀገርን የመበተን كزي يتسرط والله والله
ተዋርቶ ተናግሮ አርቀም አሁን ለጊዜ እዚህ ስለመጣሁኝ አይደለም ለታሪክ ብቀመጥ ጥሩ ነው በሰፊም እናወራበት ሁኔታ ይኖራል ከመጣሁኝ በኋላ ያየኋቸው ወረቀቶች የሀገርን መበተን ሀገርን የመናድ አይደለም እስልምና እስልምና ተናዳ ማለት ሀገር ተናዳ ማለት ነው ሀገርን የመናድ ሁሉ ነው እዚህ ያገኘሁት አሉ ጽሁፎች አይሞቱ ተሰርቆ ካልተቃጠሉ በስተቀር ታሪክ ይዘግባል ሼህ ቀደም ሲል የነገሩኝ የነበረው ከቅርብ ጊዜ ብቻ ሳይሆን ከዚህ በፊት እርሶ ባሳለፉበት የዚህ በእስልምና ተቋማት ውስጥ አንድነትን ለማምጣት መከራረብን ለማምጣት ያደረጉትን ጥረት ነበር የነገሩኝ የነበረው አዎ ስለዚህ ነው እኔ ሁሌ አንድነት ሞት መኛለው ሞት ተመኝቼ ነበር አስተግፍሩላህ ሞት ተመኝቼ ነበር ኺላፎች ሲበዙ ህይወት ተመኝቼ ነበር ያልኩት በአዲስ አበባ እስልምና ጉዳዮችና ዑለማዎች አደራጅ ኮሚቴ እንዲሁም በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በላይ ጠባቂነት በቅርብ ጊዜ በተደረገው የአዲስ አበባ ዑለማዎች ኢማሞች እና ኸጢቦች ኮንፈረንስ ላይ ነው ህይወት ተመኝቻለሁ ብያልኩት ታሪካዊ ኮንፈረንስ ነውና ያ ኮንፈረንስ ዑለማዎቹ በሌላ ስንታወቅ የነበረው ሁሉ አንድ ሆኖ በጠላት ስንፈራረጅ የነበረ ዑለማዎች ሁሉ አንድ ሆኖ ተውባ ተመልሶ ሁሉም ማለት ነው ከግራም ከቀኝም አንድ ሆኖ አፍ ሲባባሉና አንድነታቸውን በዚህ ግልጽ ያሳዩ አልহামዱሊላህ ህይወት የተመኘሁኝ ቀን አንዱ ህይወት ከተመኘሁባቸው ቀናት አንዱ ያን ቀን ነበር አሁንም ቢሆን እኔ ዲኔ ስካለ ሀገራችን በሰላም ስካለች ድረስ ለሀገራችን በሰላም በአንድነት በልማት ለማገልገል ለማተጋት አላማ ይጂ ስለ ተንቀሳቀስኩኝ ነው በጣም ጥሩ በዛው ሰሞን ከመርጫው ጋር ተያይዞ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በመجلس ምርጫ ላይ እናንተን ዑለማዎች እና ሌሎች ተወካዮችን ሰብስበው አናግረው ነበርና እዛ ላይ አንድ የተቀሰሱት ነገር ነበር እርሳቸው ለመሆኑ እኔን ይወዱኛል ወይ የሚል ጥያቄ ሲጠይቁ ትርሶ ከራሴ ባላስፈልጥም አወዶታለሁ የሚል ምላሽ ሰጥተዋል ከራሴ ባላስፈልጥም አወዶታለሁ ሲሉ ምን ለማለት ፈልገው ነበር እስቲ ይሄንን ጉዳይ ባጭሩ ይመልሱልኝ እስቲ ጥሩ ነው ይሄንን ከየት እንዳመጣችሁ ባላቅም ያው እንግዲህ በተጠየቅኩኝ መሰረት ለመመለስ እታገላለሁ ይሄ የታወቀ ነው እኔ ከራሴ አላስበልጥህም ስል እኔ ጠቅላይ ሚኒስትራችን የተከበሩ ዶክተር አብይ አህመድን ከልብ ነው የሚወዳቸው በብዙ አይነት ነው ከልብ የሚወዳቸው ወደ ቆጠራ ባልገባም ከልብ ነው የሚወዳቸው ከራሴ አስበልጬ አልወድህም ብዬ ማለቴ ራሴ ማለት እኔ ህዝብ ነኝ እኔ ህዝብ ሙስሊም ነኝ ራሴ ማለት ሐጂ ኢብራሂም እንፈልገ አይደለም እኔ ህዝብ መርጦኛል ህዝብ ሙስሊሙ መርጦኛል ያኔ ከራሴ በላይ አልወደውትም ስል የጨመርኩበት ቃልም ነበር
እናንተ አጸደቃችሁም አላጸደቃችሁም ህዝበ ሙስሊሜ ከውጭም ከውስጥም መርጦኛል። እኔ የህዝበ ሙስሊሙ መሪ ነኝ ብዬ ነው የተናገርኩኝ። ስለዚህ ከራሴ ማለት ራስ ማለት ህዝብ ነው። ራስ ማለት ኡማ ነው። ከማንም በላይ የምከበረውም የምወደደውም የመረጠህ የምትመራው ህዝብ ነው። ህዝብ ሀብትም ነው። ህዝብ ራስህም ነው። ህዝብ ነፍስህም ነው። ከአላህ በኋላ ህዝብ ስኖር ነው መኖር የምትችለው ማለት ነው። ስለዚህ ራስ ማለት ግሌ ሳይሆን ከህዝቤ በላይ አልወድህም። ህዝብ ስኖር ነው እሱም መኖር የምችለው። ከህዝብ ውስጥ ነው የወጣ እሱም ቢሆን እና ከሁሉም በላይ ተወዳጁ ከአላህ በኋላ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢሆኑ ከራሳችን በላይ ነው የምንወዳቸው። ከማንም ከህዝብም ከግልም ከነፍስም በላይ ነው ነቢያችን ሰለላሁ ዐለይሂ ወሰለም የወዳቸው። ከነቢያችን ጋር ሌላውን ሰው ማስመሰል አይቻልም በፍጹም። ከራሳችን በላይ የምንወዳቸው ነቢዩ ሙሐመድ ብቻ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ከራሴ በላይ አልወድህም ብዬ ማለት እሳቸውን በጣም እወዳለሁኝና ግን ከሰፊው ህዝብ በላይ አልወድም ከምል አንጻር ነው። ሌላ ትርጉም